ባለፉት 3 አመታት በአዲስ አበባ ያለውን የንግድ ስርዓት ለማዘመንና ህገወጥነት ለመከላከል የቴክኖሎጂ ውጤቶች ወደ ስራ የማስገባት ስራ ሲሰራ መቆየቱን የአዲስ አበባ ንግድ ቢሮ አስታውቋል። የዚሁ ስራ አካል የሆነና የንግድ ስርዓቱን ማዘመን ያስችላል የተባለ መተግበሪያ በአቃቂ ቃሊቲ ክፍለ ከተማ ንግድ ጽህፈት ቤት ተግባራዊ ተደርጓል። የንግድ ዘርፉ አገልግሎቶች ጊዜውን ያማክሉና የተገልጋዩን ጥያቄ ምላሽ የሚሰጡ እንደሆኑ በትኩረት እየተሰራ መሆኑን ያነሱት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ የንግድ አገልግሎቱን ለማዘመን በትኩረት መሰራቱን ተናግረዋል። ማንኛውም የህብረተሰብ ክፍል ንግድ ጋር ተያይዞ ያሉ አገልግሎቶችን ከምዝገባና ፍቃድ ጋር ተያይዞ ያሉ አገልግሎቶችን ኦንላይን እንዲያገኝ የማድረግ ስራ ባለፈው በጀት ዓመት ውስጥ አጠናቀን ሞስት አገልግሎቱን በስፋት መስጠት የጀመርንበት ሁኔታ አለ። ይህ በዋናነት አገልግሎት አሰጣጣችን ላይ ይስተዋል የነበረውን እንግልት በስፋት የቀነሰና ህብረተሰቡ ቤቱ ቁጭ ብሎ አገልግሎቱን እንዲያገኝ ትልቅ እድል የፈጠረ ነው። ህብረተሰቡ ነጻ ሆኖ ጥፋተኛ አካላትና ወንጀለኛ አካላት መጠቆም የሚችልበት ስርዓት መገንባት መቻሉ በተለይ የቁጥጥር ስርዓታችን ላይ የሚያሳድረው ሚና ትልቅ ነው። የንግድ ዘርፉን ውድድር ጤናማ ለማድረግና ሸማችና ነጋዴውን በተገቢው መልኩ ለማስተናገድ ዘርፉን በቴክኖሎጂ መደገፍ አስፈላጊ መሆኑ ታምኖበት በትኩረት እየተሰራ መሆኑንም ምክትል ቢሮ ኃላፊው ገልጸዋል። ቴክኖሎጂው የሰዎችን ድካም አቃሏል፣ ፍትሐዊነትንና ጤናማ የንግድ ውድድር ለማስፈን አግዟል ያሉት አቶ መስፍን ከቀጣይ ዓመት ጀምሮ ቢሮ የሚሰጣቸው አገልግሎቶች በሙሉ በቴክኖሎጂ የተደገፉ ይሆናሉ ብለዋል። እንደ ንግድ ቢሮ ከሚቀጥለው በጀት ዓመት ጀምሮ የምንሰጣቸው አገልግሎቶች በሙሉ በቴክኖሎጂ የተደገፉ ነው የሚሉት የምዝገባና ፍቃድ ቀደም ብዬ እንደገለጽኩላችሁ ኦንላይን የማድረግ ስራ ሰርተናል። የኢንስፔክሽንና ቁጥጥር ስራችንን በቴክኖሎጂ የተደገፈ ማድረግ ስራ ሙሉ ለሙሉ አጠናቀናል። ዛሬ እዚህ ያየነው ቴክኖሎጂ ደግሞ ተጨማሪ አቅም የሆነና ካስገነባናቸው ሶፍትዌሮች ጋር ኮፕአፕ የሚያደርግና ልናያይዘው የምንችል እንደሆነ ይዘናል። ከዛ ውጭ የመሰረታዊ ሸቀጥ ስርጭታችን ላይ የሚስተዋሉ አንዱ ትልቁ ተግዳሮት አለ። ያንንም ችግር የምንቀርፍበት ቴክኖሎጂ በቀጣይ የምናስመርቅ ይሆናል እና እንደዚህ አይነት ስራዎችን በሁሉም ተቋማት ላይ ባለን አቅም በሙሉ በክፍለ ከተማ ደረጃ በከተማ ደረጃ በተናበበ አግባብ የማበልጸግ ስራን ሁላችንም ልንሰራ ይገባል። የንግድ ዘርፉ በቴክኖሎጂ አለመደገፍ በንግድ ስርዓቱ ላይ ቅሬታ እንዲነሳ ምክንያቱ ነው ቆይቷል ያሉት የአቃቂ ቃሊቲ ንግድ ጽህፈት ቤት ኃላፊ አቶ በላይ ደምሴ በክፍለ ከተማው ተግባራዊ የተደረገው መተግበሪያ ይህንን ችግር ይቀርፋል ብለዋል። ይሄ ቴክኖሎጂ በቀላሉ ቤቱ ቁጭ ብሎ ይጠቁማል፣ ችግር ያለበትን አካል ይናገራል፣ በመረጃ ያቀርባል። በመረጃው ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል። ማንኛውንም መረጃ አታች አድርጎ ያቀርባል። ይሄን መረጃ ካቀረበ በኋላ እርምጃ ሲወሰድም ይሄ የበለጸገው ቴክኖሎጂ ለጠቆመው አካል መረጃ ይሰጣል። የጠቆሙት ጥቆማ ትክክል ነበረ፣ ስለዚህ እንደዚህ አይነት እርምጃ ተወስዷል ብሎ ሪስፖንድ ያደርጋል ማለት ነው። ነገር ግን በሐሰትም በተደጋጋሚ ውሸት የሚጠቁም ከሆነም የጠቆሙት ጥቆማ ትክክል ስላልሆነ ከዚህ ተግባሩ ተቆጠቡ ይላል። ምክንያቱም የሚያጣራ ቡድን ስላለ ማለት ነው። በዚህ አይነት ሁኔታ ስለሆነ አሁን የነበሩ ችግሮችን መንግስት ጥቆማ ሰጥተን እርምጃ አይወስድም የሚለውን ነገር ሰው ቅሬታውን ያነሳል ብለን እናስባለን። ምክንያቱም የሚወሰደውን እርምጃ እዛው የጠቆመው አፕ ላይ ይደርሰዋል ማለት ነው። የንግድ ስርዓቱን ያዘምናል የተባለው መተግበሪያ የአቃቂ ቃሊቲ ክፍለ ከተማ ንግድ ጽህፈት ቤት ከማሻ ቴክኖሎጂ ጋር በቅንጅት የበለጸገ ሲሆን ማሻ አልፋ የሚል ስያሜ የተሰጠው ነው።